كفلان مستر ميجمرو توم فلين النامون روم بمقومنيت ليسي هون ميستر فلين النامون روم لسب سبا كمتراتات شوفيت لاند ساعتها الوسط اونو ياورالو ميستر فلين النامون روم لتوم عند تقبار اللمستات يتنقا قرون ببرا سراون من اندهونة ينقروت توم النا فلين يهون عينت كركروس تقبو فلينم سلا توم يبقات ما نسي ناقرال توم تنشتا بساجة مكلا كلم چلوال نقرقن مون روت عالق ايقبانا اندياكو مير ارقات شوال تلكونم انديات تناكك نقرو ليلا بوتالي عارول لراهيل بدر رسو زينا تدن اكتوال ራሂልም ያለማቀፍ ኤሌክትሪክ መቆራረጥ በኳሪሊያኖች የሚቆጠሩ ትናንሽ በማይክሮስኮፕ የሚታዩ ነገሮች ምክንያት እንደሆነ ነገረችው። ሁለት ትዕዛዞችንም ብቻ ነው መፈጸም የሚችሉት። ኃይልንም ቆጥበው የማባዛት ችሎታ አላቸው። የናይናይቶቹ ብዛትና በፕሮግራም ደግሞ ሊቀየሩ መሆናቸውን ሲያስብ አሮን በዛ ይገርማል። አንድ ናናይትም ትተው ቢሄዱ በቀጣይ በእጥፍ እጥፍ ተባስተው እንደሚጠብቃቸው ያስባል። በተጨማሪም ራሂል ናናይቶቹ ከሰው እጅ እንዴት እንደወጡ አታውቅም። ነገር ግን በኮሎራዶ ባለው ግንብ ላይ ሆነው ሊዘጉት እንደሚችሉ ለአሮን ትነግረዋለች። ቢሆንም አሮን ግን አብራው ተሄድ እንደሆነ ሲጠይቃት ለናናይቶቹ ምትጨነቅ አይመስልም። እዛ ቢሄዱም ሊሞቱ እንደሚችሉ በማሰብ ከባድ ቢሆንም ለመሄድ ተስማማለች። ቶም ወደ ቤት ሲሄድ ጁሊያ ታገኘውና የት እንደሚሄድ ትጠይቀዋለች። ከዚህም በኋላም እስከ መቼ ድረስ ልጃቸው ጄሰን እንደሞተ ማስመሰል እንዳለባቸው ትጠይቀዋለች። ቶምም ወደ ተልእኮው እንደሚሄድ በመናገር ለጊዜው ተረጋግታ እንድትጠብቀው ነገራት። በቀጣይ ቶም ከወታደሮቹ ጋር በባዶ መንገድ ላይ ይሄዳል። በድንገትም የነበረበት መኪና ፍንዳታ ይገጥመዋል። በማይልስ በሚመራው የአማጺ ቡድንም እጅ ከፍንጅ ተይዞ ይወሰዳል። ማይልስና ቡድን የወሰዱት ለጥያቄ ነበረ። ራሂልም ሰውየውን እንዴት ወደዚህ ይዘውት እንደመጡ ትጠይቃቸዋለች። መቼ እንደሚገሉትም ትጠይቃለች። ነገር ግን ማይልስ እንደማይገሉት ነገራት። ይልቁኑ መረጃ እንዲሰጣቸው እንደሚያሰቃዩት ይናገራል። ራሂል ግን ቶም ያመጣውን ግድያና ትርምስ እያወቀች ይህንን መቀበል አትችልም። የሞት ፍርድም እንደሚገቡት ትናገራለች። ማይልስ ግን በአቋሙ ጸንቶ ይቆያል። የጥያቄው ጊዜ ጀመረና ማይልስ ቶምን ማሰቃየት ይጀምራል። ነገር ግን ወታደሩ ቶም ምንም ቢመታ አንድም መረጃ የሚያወጣ አይመስልም። ነገር ግን ለቶም ስቃዩ ገና እየጀመረ ነበረ። ማታ ላይ ራሂል ብቻዋን የመሆኗን እድል ልትጠቀምበት አሰበች። ቶምንም በራሷ እጅ ለመግደል አቅዳለች። ነገር ግን ልክ በሩ ልትከፍተው ስትል ቻርሊ ከመንገዱ አስቆመቻት። ውጪ ላይ ጄሰን ወደ አማጽያኑ ካምፕ ደረሰ። ማይልስንም እናቱ ላይ ላደረገው ነገር ይመተዋል። ለማይልስም ይቅርታ የሚያደርግ አይመስልም። ነገር ግን የጄሰን መምጣት አማጽያኖቹ መረጃ ለማውጣት የተሻለ እቅድ እንዲፈጽሙ ያደርጋቸዋል። ጄሰን ወደ ወህኒ ቤቱ እንዲገባ ተደረገ። የአባቱን ሀሳብም እንደሚያስብ በማስመሰልና ሊፈታው እንደሆነም እንደመጣ በመናገር አባቱን ነጻ ያወጣዋል። ጥያቄም ሲጠይቀው አባትየው የት ሊሄድ እንደነበረ ይናገራል። ነገር ግን የገዛ ልጁ እንደገና ይዞ ለማይልስ አስረከበው። አዲስ በተገኘው መረጃ መሰረት አማጽያኑ ቶም ወደ ገለጸው ቦታ ለማምራት ተዘጋጁ። በሌላ በኩል ከልጁ ጋር ማውራቱ ለቶም ጥሩ ነገርን አምጥቶለታል። ከመሬቱ ላይ ስለታማ ሚስማርን አንስቷል። ቡድኖቹ ከዛ ሊሄዱ ሲሉ ቶም ወንጀሉን እንደተናዘዘ በማስመሰል ሁለቱን የቆሙ ጠባቂዎቹን ለመግደል እድሉን ተጠቀመበት። ከዚያም ወደ ፊላዴልፊያ ተመለሰና ጁሊያን ይዟት ሄደ። በሌላ በኩል ቡድኑ ቶም ወደ ተናገረው ቦታ ደረሱ። ልክ እዚያ እንደደረሱም ልውውጥን ይመለከታሉ። በዚያን ጊዜ በሁለቱ ቡድኖች መሃል ተኩስ ልውውጥ ይፈጠራል። ጥቂት የአማጽያኑ ቡድኑን በጥይት ተመተው ይገደላሉ። ከነ ማይልስ ቡድን ግን የተመታ ሰው የለም። ነገር ግን እዚህ የሚደረገው የተኩስ ልውውጥ እዛ የሚደረገውን ልውውጥ ሊያስቆም አልቻለም። ወንጀለኞቹም በወታደር ተሸፍነው ያመልጣሉ። ውስጥ ሲገቡ ራንዳን የኒኩሬን መሳሪያን ለመስራት እያቀደ እንደነበረ ተገነዘቡ። ልውውጡም የነበረው የዚህ ነበረ። ስለዚህ ራንዳል አሁን የኒኩለር ባለቤት ሆኗል። ወደ ፊላዴልፊያ ስንመለስ ራሂልና ቻርሊ ግንኙነታቸው ቀስ በቀስ ማስተካከል እንዳለባቸው ይነጋገራሉ። ራሂልም ያለፈውን ድርጊቷን ማስተካከል እንዳለባት ተናግራ ኃይሉን የመመለስ ተልእኮ ስላለባት ከአሮን ጋር መሄዷን ትቀጥላለች። ወደ ቢሮ ስንመለስ ሞንድሮ ጋር አንድ ዜና ይደርሳል። ቶምና ሚስቱ ከተማዋን ለቀው መውጣታቸው ተገለጸለት። መረጃ አቀባዩ ይህንን ብቻ አይደለም የነገረው፣ ሞቷል የተባለው ጄሰንም በህይወት እንዳለና ሰላዮቻቸውም ከሩቁ እንዳዩት ነገረው። ሞንድሮም ይህንን ዜና ማመን እንዳለበትና እንደሌለበት በመጠራጠር ሰውየውን ባለበት ገደለው። ይህን ማይልስ ቡድን የኒኩለር መሳሪያውን ለማግኘት እየሄዱ ነው። ማይልስም እርምጃ ለመውሰድ ወስኗል። ነገር ግን ጥቂት የስለላ ቡድኖችን ልኮ መረጃዎችን መሰብሰብ እንዳለባቸው ያስባል። ከላካቸው ሰላዮች ውስጥ አንዱ በጣም ቆስሎ ተመለሰ። ነገር ግን አንድ መረጃን ይዞለት ነበር የመጣው። ማይልስ፣ ቻርሊና ኖራም ወደ ቦታው ገቡ። ሶስቱ በጥንቃቄም ወደዛ ሲገቡ ሁለቱ ወታደሮች እንዳሉ ተገነዘቡ። ነገር ግን ያለምንም ልፊያን የሞቱት የሚያስቡትም የሞንሮ ሰዎች እንደገደሏቸው ነው። ማይልስም በጉልበቱ ተንበርክኮ የወታደሩን እቃ ለመፈተሽ ሲሞክር አንድ ጩቤን አገኘ። ይህም የእሱ ተማሪ የነበረው የአሌክ ጩቤ እንደነበረ ተገነዘበ። በሌላ በኩል ራሂልና አሮን ወደ ግንቡ እያመሩ ነው። በጫካ ውስጥም እያለፉ ሳለ ሁለት ያልታወቁ ሰዎች ይዟቸዋል። ሽፍታም ይመስላሉ። ነገር ግን የሚገርመው ሊሰርቋቸው አላስቡ፣ ይልቁኑ ራሂል ላይ የሚፈልጉትን ማድረግ ነው የፈለጉት። በዛን መሃል አንዱ ራሂልን ሲይዛት፣ አንደኛው ደግሞ አሮን ላይ ይደቅንበታል። በዛን ሰዓት ግን አንድ ነገር ተከሰተ። ሽጉጥ የያዘው ሰው ፊቱና ሰውነቱ መቃጠል ይጀምራል። አይኑም ቀይ ይሆንና መሬት ላይ ይወድቃል። ሌላኛው ጓደኛውን ለመርዳት ይሄዳል። ነገር ግን ሲነካው እሱም እንደዛው ተመሳሳይ ስቃይ ደረሰበት። ከውስጥም መቃጠል ጀመሩ። በዙሪያቸው ያለው ሳ
ግራርም እንደዛው መቃጠል ይጀምራል። ራሄልና አሮንም ሁለቱ ሲቃጠሉና ሲሞቱ በአይናቸው ይመለከታሉ። ግራ ተጋብተው ሲቀመጡ አንድ ሴት ወደነሱ ተመጣለች። ቻርሊ፣ ኖራና ማይልስ በመጨረሻ አትላንታ ደረሱ። ሙንሮም አሌክ የኒውክሌር መሳሪያውን እዚህ እንዲያስቀምጥ እንዳዘዘው ይረዳሉ። አሌክንም ለማግኘት ተከፋፍለው መፈለግ እንዳለባቸው ይነጋገራሉ። ማይልስ በባዶ መንገድ እየተጓዘ ሳለ በድንገት አሌክን ያገኘዋል። ሁለቱም ተንጠልጣዩ ፍለጋ ላይ ናቸው። ስለዚህ በመሃላቸው ትልቅ ድብድብ ይፈጠራል። ሲገለጥም አሌክ ካስተማሪው ማይልስ በላይ ጠንካራ ሰው ሆኗል። ብዙ ጥቃትም ያደርስበታል። ነገር ግን ቻርሊ በጊዜው ልታደነው መጣች። አሌክንም በቀሷ ትመታዋለች። ቢሆንም አሌክ ግን በፍጥነት ቦርሳውን ይዞ ከዛ ሮጠ። ማይልስ ምንም እንኳን ቢጎዳም የቀድሞ ተማሪውን አሌክን ግን መፈለግ ይጀምራል። በድጋሚ ቻርሊ አሌክን አጥተዋለች። ነገር ግን ማይልስ በዚህ ጊዜ ሊደርስበት ችሏል። ይሄኔ ግን አሌክ አንዱ ፖሊስ ላይ ሽጉጡን ይደቅንበታል። ሰውየውንም ገሎት ማይልስ ላይ ይወረውረዋል። ከዚያም ሮጦ ሲሄድ ማይልስ እሱን ሊከተለው በሚችልበት ጊዜ ግን ፖሊሶች ይመጡና ይዙታል። በሌላ በኩል ጄን የተባለችው ሴት ራሄልና አሮንን ወደ አንድ ቦታ ትወስዳቸዋለች። እዛም ቤዝና ዳኒ አሁንም በህይወት እንዳሉ ተገነዘቡ። ይህም የሆነው በናናይቶቹ ምክንያት ነበረ። ናናይቶቹ ካንሰር እንደሚበሉ አወቁ። ሁለቱንም በህይወት የሚያቆይም ችሎታ አላቸው። ጄንም ራሄል ናናይቶቹን አጥፍታ ኃይሎቹን ድጋሚ ከመለሰች ቤዝ እንደምትሞትና የምትፈልገውን እርዳታም ልትሰጣት ፈቃደኛ መሆኗን ነገረቻት። ነገር ግን በቤዝ ግፊት ለራሄል የቴክኒክ መጽሐፍን እንዲሰጣት ታደርጋለች። ይህም ራሄል እዛ ማማ ላይ ከደረሰች በኋላ ናናይቶቹን የምታጠፋበትን መረጃ ይዟል። አሌክ የምትከታተለውን ቻርሊን ለመያዝ ችሏል። ነገር ግን ልጅቷ ከሱ ጋር እኩል የሆነች ትመስላለች። ድብድብ ውስጥም ይገባሉ። በውጊያው ወቅት አሌክ ቻርሊ ማይልስን እንድትጠይቀው የሚፈልገው ጥያቄ እንዳለ ይነግራታል። ይህም ስለ ራሄል ምን እንዳደረገ ነው። ያን ጊዜ ሞንሮ በአትላንታ ላይ የሚጥልን አንድ ሄሊኮፕተርን ያዘጋጃል። ወረቀቱ ላይም ያለምንም ቅድመ ሁኔታ እጅ እንዲሰጡ የሚጠይቁ በራሪ ወረቀቶች ነበሩ። ማይልስ በጆርጂያ ፖሊሶች ነበር የተያዘው። ከጆርጂያ ፌዴሬሽን ፕሬዚዳንት ከነበረችው ሴት ጋርም የሆነ ግንኙነት እንደነበረው እንረዳለን። እሷም አሌክን እንዲያገኘው ነጻ ወጣችው። ማይልስ ነጻ ከወጣ በኋላ አሌክን መከታተል ችሏል። በመጨረሻ ሞንሮ አሌክን ሊያዘው ሲል ገደለው። የኒኩለር መሳሪያውን ካገኙ በኋላ ቻርሊ ስለ ራሄል ማይልስን ጠየቀችው። ማይልስም ወደ እሱ የሚቀርበውን ሰው እንደሚጎዳ ይናገራል። መልሱን ሳይጨርስ ግን በፕሬዝዳንቷ ይጠራል። እዛም የኒኩለር መሳሪያውን ወደ እነሱ አስገብቷል። ድጋሚ ራሳቸው ኒኩለር እንዳይፈጥሩ በመፍራት ፕሬዝዳንቷ በእነዚህ ዝርዝሮች ተጨንቃለች። ሞንሮም ኃይል ስላለው ብቻ የእሷን ከተማ ሊያሞኝ እንደፈለገ በማሰብ በዛ ትበሳጫለች። በዛን ጊዜም በሞንሮ ሪፐብሊክ ላይ አንድ ጦርነትን ታውጃለች። ለማይልስም 200 ወታደሮች እንዲያገለግሉ ትፈቅድለታለች። እነዚህ ወታደሮችም በሞንሮ ሪፐብሊክ ላይ በሚደረገው ጥቃት ተጋፋጭ ይሆናሉ። በትውስታ ከጨለመው መከሰት በኋላ 7 ዓመትን ወደፊት ተጉዞ እንመለከታለን። ማይልስም ለአሌክ ከአባቱና ከአያቱ ሲዋረስ የነበረውን ቢላ ይሰጠዋል። ለአሌክም ይህንን ለገዛ ልጁ አንድ ዓመት ሲሆነው እንዲሰጠው ይነግረዋል። ሆኖም የጨለመው ጊዜ ከተፈጠረ ከ9 ዓመታት በኋላ እንሄዳለን። አሌክም የቴክሳስን መሪ ለመግደል ከሞከረ በኋላ መሪው የእሱን ፊት ያስታውሳል። ከቴክሳስ ጋርም ጦርነት ውስጥ መግባት ለእነሱ የማይቻል ነገር ይሆንባቸዋል። እሱንም ከዛ ማስወገድ ብቸኛው መንገድ ነበረ። ማይልስም እስካሁን ድረስ ይዞት ባለመሄዱ በራሱ ይጸጸታል። አሁን ላይ ማይልስ ጥምር አማጺ ኃይሎችንና 200 የጆርጂያ ወታደሮችን እየመራ ነው። በሞንሮ ሪፐብሊክም 3 ደቡባዊ ካምፖችን ያዘ። ይህንንም ዜና የሰማው ሞንሮ ትኩረቱ ይሳባል። እነዚህ ሚሊሻዎች እያደጉ ከሄዱ ትልቅ ነገር እንደሚፈጥሩ ያስባል። ሞንሮ ጀርሚና ወታደሮቹም በሄሊኮፕተር ወደ ማይልስና ወደ ሞንሮ የትውልድ ከተማ ተጉዘዋል። ኤማ ወይም የማይልስ የድሮ ፍቅረኛንም ጨምሮ ሌሎች ዜጎችንም ሰብስበዋል። በቀጣይ ሞንሮ አንድ ሰውን ወደነ ማይልስ ላከ። ማይልስም ብቻውን ካልመጣና እጁን ካልሰጠ ሁሉንም ሰው እንደሚገድል ያስጠነቅቀዋል። ቢሆንም ማይልስ ግን በማታ ላይ በካምፑስ ሾልጎ ይገባል። በመጨረሻም ቻርሊ፣ ኖራና ጂም ሃድሰንም ይከተሉታል። አንድ የጆርጂያ ወታደርም ከነሱ ጋር ነው። በሚፈጠረው ጦርነት መሃል ሞንሮ ኤማን ይይዛታል። ኤማም እሷና ማይልስ በቡት ካምፕ ውስጥ ባሉበት ጊዜ እንደወለደች ትናገራለች። ነገር ግን ሞንሮን ለመምታት በሚተኩስ በአንድ የጆርጂያ ወታደር ትገደላለች። ማይልስም የጆርጂያ መኮንኑን ኤማን በመግደሉ ይገለዋል። ጀርሚም የቆሰለውን ሞንሮን ወደ ሄሊኮፕተሩ መልሶ ይወስደዋል። ይህ በእንዲህ እንዳለ አሮንና ራሄል የሚሲሲፒ ወንዝን ተሻግረው ወደ ሜዳው አለፉ። በላግራንጅ ሚዙሪ ከተማም ቆሙ። ራሄልም ቀድሞ በተጸጣት መጽሐፍ ላይ ያሉትን ቴክኒካዊ ምስሎችን ትመለከታለች። የአሮንም እርዳታ ሳትቀበል ቀርታ ሄዶ እቃ እንዲገዛ ታዘዋለች። በዛን መሃል አሮን ሚስቱን ፐርሲላን ይመለከታታል። ከጨለመው ጊዜ በኋላ ማየቷት አያውቅም። ሲያዋራትም ቀዝቃዛና ራቅ ያለች ትመስላለች። በተጨማሪም ፐርሲላ ለአሮን ወደፊት መሄዷን ነገረችው። ለአሮን ግን ድርጊቷ ችግር ላይ እንደሆነች ነበር ያሳየው። በመሃልም በአዳኝ ተይዛ ከዛ መሃል ያድናታል። ድጋሚም አግብታ ከቤተሰቧ ጋር በቴክሳስ እየኖረች እንደሆነ ትነግረዋለች። የሞንሮ ሪፐብሊክም አንድም ባለስልጣን ከገደለች በኋላ ነው ይህንን ያስተላለፈባት። ካወሩ በኋላ ይሰናባበታሉ። የጆርጂያ ፕሬዚዳንት የከዳትን የቀድሞ የሚሊሻ መኮንንን እንደ አዲስ አገናኝ ለመሾም ወሰነች። ይህም ሰው ቶም ኒቭል ነው። ስለተመለከታችሁት እናመሰግናለን። ክፍል 6 ደግሞ ይቀጥላል። በቀጣይ እስክንገናኝ ድረስ ቻው።